ጤና ይስጥልኝ ተመልካቾቻችን፣ እንደምንሰንብታችኋል። ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ። ተመልካቾቻችን እንደምንሰንብታችኋል። የብርሃን ቴሌቪዥን ሰሞኑን በኦክቶበር 22/2018 በዚህ በቶሮንቶ የገንዘብ ማሰባሰቢያ ምሽት ኢትዮጵያ ውስጥ ለደረሰው አደጋ በጅጅጋ በጎዴ አብሪ በያ ደጋሃቡር የሶማሌ ክልል አካባቢ ነው ኢትዮጵያኖች በተጎተው ነበር። ይሄ ነገር የሆነው በኦገስት 4 2018 ነው። አሁን በኦክቶበር 20 የምሽት ፕሮግራም ተዘጋጅቶ ነበር እና እዚህ አጠገቤ የፕሮግራሙ አዘጋጅ አለ። እሺ፣ መጀመሪያ ራስዎን ያስተዋውቃል። አቶ ፈለቀ ተስፋይ ባላለሁ የዚህ የቶሮንቶ ከተማ ነዋሪ ነኝ። በዚህ ባለፈው ቀዳሜ ኦገስት 20/2018 በሶማሌ ክልል በድሮ ባህረገ ክፍለ ሀገር በተጎዱ በተፈጠረው ሁከትና ችግር በተጎዱ ኢትዮጵያኖችን ለማቋቋም መልሰን ለማቋቋም መጣ አጠረኛዎች የራት ዝግጅት አዘጋጅተን ነበር። ይሄ ኢኒሻሊ ነገስን ጀምረው ኮሚቴ አዋቅረን ነበር። ኮሚቴ ተዋቅረን ለሞስ ለሁለት ወር ከተዘጋጀን በኋላ ቅዳሜ ዝግጅቱን አዘጋጅተን ነበር። በጣም ቆንጆ ተርናውት ነበረው። ከዛ በፊት ግን ተመልካቾቻችን ለማስተዋወስ ያህል በዚህ በኡጋዴን አካባቢ እንግዲህ ከ10 በላይ ቤተክርስቲያኖች የተቃጠሉ ሲሆን በብዙ ሺህ የሚቆጠሩ ወገኖቻችን ካንዱ ወደ አንድ ቦታ ያው እንደ ብዙ ችግር ተፈጥሮ ነበር። ያን አስመልክቶ ነው ፕሮግራሙ የተዘጋጀው። ግን ዛሬ የምንነጋገረው ከአቶ ፈለቀ ጋር በነበረው ሁኔታውን ሳይሆን እንዴት ነው ይሄን ርዳታ ለማድረግ የተነሳሳችሁት የሚል ጥያቄ ነው የመጀመሪያ ጥያቄ የሚሆነው። እንግዲህ ይህን እርዳታ ለማነሳሳት ለማድረግ የተነሳሳው በምክንያት አንዱም የእናቴም የአባቴም የትውልድ ቦታ ነው፣ ጅጅጋን የተወለዱት እና ቤተሰቦች እነሱ ቤተሰቦች የኔ ቤተሰቦች በብዛት በዛ አካባቢ ነው የሚኖሩት እና መጀመሪያ ላይ አደጋው ሁከቱ ሲደርስ በቀጥታ ነው የሰማሁት እና የአይን ምስክር ነው ያገኘሁት እና ምን ያህል እንደተጎዱ ከሰማሁ በኋላ አዲስ አበባ ባሉ ዘመዶቼ ምን ይደረግ የሚለውን ስንወያይ እዛም በዚህ በአዲሱ መንግስት የተዋቀረ የነን ፕሮፊት ኦርጋናይዜሽን ስታተስ የተሰጠው ድርጅት እንዳለ እና ያ ድርጅት ግሎባሊ ሰዎች እንደሚፈልግ እንደዚህ ኦርጋናይዝ እንዲያደርግላቸው በዛ ጥያቄ መሰረት ነው እንግዲህ አንዱም ተነሳስተን ያደረግነው። እና በእውነቱ በኢትዮጵያ በቶሮንቶ ሚኖር ኢትዮጵያኖች ምንም ምናገረው ነገር የለኝም። በጣም በሚያስደስት ሁኔታ ነው እርዳታ የሰጡን ይሄን ፕሮግራም እንዲሳካ ያደረጉልን ከፍተኛ ምስጋና ነው ያለኝ። በነገራችን ላይ እንደው አደራሹን ስመለከተው ያው በዛ ያለ ህዝብ ነው የተሰበሰበው። እንደውም ሙሉ ነበር፣ ምግብም መጠጥም ነበር፣ እንደገና የሙዚቃም ድግስ ነበር። ግን እንደው ይሄ ሁሉ ነገር ስታደርግ እንግዲህ ኃላፊነት ወስደህ መታረገው አንተ ነህ። እንደው ትርፍ አለው ብለህ ታስባለህ? በእውነቱ ይሄ ድግስ ተጀምሮ እስከሚጨርስ እርዳታ የጠየቅናቸው ድርጅቶችም ሆኑ ግለሰቦች ማንም ያሳፈረን የለም እና እኔ መግለጽ የምፈልገው ነገር ቢኖር ይሄ ዝግጅት 100% በዶኔሽን የተዘጋጀ ሲሆን ጠቅላላ ገቢው ለእርዳታው በተቋቋመው አካውንት በናሽናል ባንክ ባለው አካውንት
እንደሚገባ ነው ቃል ምገባው ሂሳቡ ተሰርቶ እንዳለቀም በብርሃን ቲቪም ሆነ በፕሪንት ጋዜጠኞች ይፋ እንደማደርገው ካሁን አሳውቃለሁኝ። በዚህ አጋጣሚ ይሄን ዝግጅት ለማዘጋጃ ስንነሳ ለተባበሩን ሬስቶራንቶች እንደ ሬንዴቡ ላሊበላ ኢትዮጵያ አየር መንገድ ፍላይራችን ዲዛይን በማድረግ እንደ አቶ ፋንታውን በማሳተም ደጣና እና በጣም ሰዎች በዲጄነት አቶ አበበ በሙዚቃነት ቁጥር ስፍር የለው ሰው ነው ስለ ገልጬ መጨረሰው ሰው አይደለም። ከመጠጥ ጀምሮ እስከ ምግብ ጀምሮ ቤቲ ዴኮር ቤቱን በማዘጋጀት በጣም ትልቅ ትብብር ነው ያደረጉና እንጃ አመስግኜ የምጨርሰው አይደለም። ስለዚህ ምንም ለምግብና ለመጠጥ የከፈልከው ነገር የለኝም ነው የምትለው? ምንም ነገር የለም። 100% አይዘር በቀጥታ በተገኘው የፋይናንሻል ዶኔሽን ወይንም ደግሞ እንዳልኩ በወዘሮ ሸዋይ ላሊበላ ኢስት አስተባባሪነት እሷ ኃላፊነቱን ወስዳ ምግቡን በሙሉ አስተካክላ እንድታመጣልን የተደረገው መቅዲ አገልግል እምዬ እንጀራ ወይዘሮ ገነት ቁጥር ስፍር የላቸው ሰዎች ናቸው ምግቡን ያዘጋጅተውልን በቡፌ መልክ ያቀረቡት። በዚህ አጋጣሚ አቶ ዳንኤል መርጊያ ዲዘርቱን አዘጋጅተውልና እና ምንም ዜሮ ወጪ ያለበት ዝግጅት ነው የተደረገው። በዚህ አጋጣሚ አቶ ብርሃን አንተም በቦታው ተገኝተህ የቪዲዮ ቅጅ ስላደረክልን በጣም ከፍተኛ ምስጋና አለኝ። በመድረክ ላይ እንግዲህ አቶ ዶክተር ዮሐንስ ታደሰ ዋናው ሚና የሚጫወትልን እሱ ነው ኤምሲያችን። አቶ ኤፍሬም እና አቶ ዳንኤል ዲጃችን ነበሩ እና አቶ አበበ መድረኩን ተቆጣጥሮ ህዝቡን ሲያዝናና ያመሸልን እሱ ነው። አበበየ በማሲንቆ? አዎ አቶ አበበ በማሲንቆ። በጣም ጥሩ። ግን እንደው የሚገርም ነገር አሁን ምን ተዛለኝ ኢትዮጵያ ውስጥ እንግዲህ አንተ በኦጋዴን አካባቢ በጅጅጋ አካባቢ ይሄ ነገር ሀፕን አደረገ ብለህ እናትና አባትህ እዛ አካባቢ ስለተፈጠሩ ይሄን ያህል እርዳታ አደረገ በጣም ደስ የሚል ነው እና ሌሎችም ቢያደርጉ ጥሩ ነው። ግን ከዛ በኋላ እኮ አቶ ፈለቀ ኢትዮጵያ ውስጥ በጣም ብዙ ችግር እኮ ተፈጠረ። ከዛ ከኦጋዴን በኋላ አዲስ አበባ አካባቢም ጋምቤላ አካባቢም እንደው እንደዚህ ያን ነገር ችግር ተፈጥሯል እና እንደዚህ ያ ነገር ሀፕን ሲያደርግ እንደው እንደ ኢትዮጵያዊነትስ እንደው የምትለው ነገር አለ? እንደው እሺ እኔ ምን ጊዜም አንድ ፕሪንሲፕል አለኝ። አንድ ሰው በውጭ ሀገር በሚኖርበት ሰዓት መጀመሪያ ኃላፊነቱ ለራሱ ነው። ራሱን ሰው አድርጎ በሁለት እግሩ መቆም አለበት። ከዛ በኋላ ቤተሰብ ነው። የሰው ልጅ ሆኖ ጭንቅላት ያለው ሰው ቤተሰቡን ካረዳ አገር ረዳለ ቢል ማዳመጣችን። ግን ከቤተሰብ ደግሞ ስታልፍ አገር አለ እና እኛ ሞልቶልን ደልቶን ባንኖርም ከነሱ የተሻለ ኑሮ እንኖራለን። ስለዚህ እያንዳንዱ ኢትዮጵያ ኦብሊጌሽን አለበት። እኔ ቤተሰቦች ጅጅጋ ስለሆኑ ሰው ስለሆኑ ይሄን ነገር ላዘጋጃለሁ። ግን በቡራዩ አካባቢ ሲደረግ ባለፈው ጊዜ በዶ አቶ ተክለሚካኤል የተዘጋጀ ዝግጅት ሄጄ ነበረ እና ሁሉን ተሟልቶልን ማድረግ እንችላለን ባይሆንም ግን ሰዎች የራሳቸው ኢኒሼሽን ወስደው እንደዚህ አይነት ዝግጅት ሲያዘጋጁ እያንዳንዱ ሰው ደግሞ የመርዳት ኃላፊነትም ግዴታም አለበት ብዬ ነው ማምነው እኔ። እና በዚህ አጋጣሚ ነው ፕሮሞት አረካቸው አትወለኝ እንጂ ኢንዲቪጁዋል ስትሆን እንዳልከው ነው ሂትን ሚስ ነው። መዋጮ ሲደረግ ሊያገኙ ይችላሉ ልታዋጣት ይችላል አታዋጣት ይችላል። ግን መነቃነቅ የማይችሉት ሬስቶራንቶች፣ መነቃነቅ የማይችሉት ሱቆች፣ ድርጅቶች፣ ጸጉር ቆራጮች፣ ሆስፒታሎች፣ ዶክተሮች እነሱ መሄጃ የላቸው እና እነሱ አንቶልድ ስቶሪ ነው ያላቸው። እነሱ መመስገን አለባቸው። ምክንያቱም ሁሌ አንድ ነገር ሲፈጠር ሮጠንም እንሄድ ነው እነሱ ጋር። እነሱም ሁሌም እጃቸውን ከመዘርጋት ወደ ኋላ አይሉም እና እነሱን ማመስገን እፈልጋለሁ በዚህ አጋጣሚ። በአጠቃላይ ቶሮንቶና አካባቢ ያሉት ማለት ነው። እንግዲህ ቶሮንቶና አካባቢ ያለ ሰው በእውነት ጎንበስ ብዬ ነው ምስጋናዬን የማቀርበው። ምክንያቱም ጠይቄ አላሳፈራችሁኝም፣ ከሚገባው በላይ ገንዘብ ሰጥታችሁኛል። እንደው ፈጠን ካትወሉም እንጂ ሳልጠራጠር እስከ 20,000 የካናዲያን ዶላር በዚህ ሳምንት መጨረሻ ደምረን ቀንሰን በአካውንታቸው እናስገባለን ብለን እናስባለን። በጣም ጥሩ። እንደው ከመዝጊያችን በፊት አንድ ቀለል ያለ ጥያቄ ልጠይቅ ፈልጋለሁ። እንደው በዚህ አጋጣሚ አንተ በዚህ በጅጅጋ አካባቢ ያሉት ወገኖችን
ለመርዳት ያቀማን ያህል እያደረክ ነው እና ሌሎች አካባቢ ለምሳሌ በጋምቤላ አሁን ቀደም እንዳልከው በቡራዮ በአዲስ አበባ በአሁን ሰዓት መፈናቀል ባለም አንደኛ ሆነናል እንደውም በሲሪያ አካባቢ ምራሱ እንደዚህ ነገር አልተፈጸመም ነው የሚሉት ስለዚህ ከመፈናቀሉ ሌላ ለማህበረሰቡ በውጭ ያለው ለኢትዮጵያዊ እንደው እንደ ሐሳብ እንደ ምክር በተነግረልን ደስ ይለኛል እንግዲህ አንድ አገር ከብዙ መከራና ስቃይ በኋላ ወደ ዲሞክራሲ ስትሄድ ፔንን እካሉ ስለ እንደዚህ አይነት ነገሮች አፕን ያረጋሉ ስለ ለውጥ ማውድ ሰው አንዳንድ ተንኮሎች ይፈጠረ ችግር ሊፈጠር ይችላል ግን እነዛን የተፈጠሩ ችግሮችን ከማጋነን ይልቅ ያንን ችግር እንዴት ነው መቅረፍ ምን ይችላል እንዴት ነው ለዚህ ለተጎዱ ህዝቦች መቆም ምን ይችላል ሁሌ ተሰብስቦ ገንዘብ ላይ ዋጣ ይችላል ግን 100 ብር 200 ብር ምልክ ለብንልክ ለቤትና ንብረቱ ለተፈናቀለበት ለተጎዳ ሰው ትልቅ ነገር ነው ሁሌ ችግር የሚፈጠረው በብዙ ስታስብ ነው እንደው በብዙ ባርክ በብዙ ካረካል በፕላን ያልቃል ግን ስለ አጋጣሚውን ተጠቅመ ይኖው እዛ ሰፈር ምናልባት ያንተ ቤተሰብ ደልቶት ያሚኖረው ግን ቤተሰብ የሚያቆጥ ሰዎች ብዙ ድሃዎች ነውና በዛ ቤተሰካ እንትን ብለ $100 ልከ እንደው ባክሽን የተቸገረ ሰው ካየሽ እርጅልኝ ካልክ አንተ ኮንሺየስ ዋዝ ሚኖዋት ጊልት ፍሪ ሆነ መተኛት ይችላል እና ሁሌ በትልቅ መሆን የለበትም ስለዚህ ያቀማችሁ ነውዱን ሁላችሁም ያቀማችሁ ነውዱን ተመልካቾቻችን እንግዲህ ካቶ ፈለቀ ተስፋዬ ጋር በዚህ በጅጅጋና ኢትዮጵያ ውስጥ በመስራቅ ኢትዮጵያ በተደረገው የሰባዊ መብት ጥሰት የቤተክርስቲያኖች መቃጠልና የወገኖችን መፈናቀል አስመልክቶ አጥር ያለ በኦክቶበር 22/2018 እርዳታ አድርጎ ነበር። ይሄ በቶሮንቶና አካባቢ በሚኖሩ ኢትዮጵያውያንና ኢትዮጵያን ወዳጆች ማህበረሰብ የተዘጋጀው ፕሮግራም አባቶ ፈለቀ ተስፋዬ መሪነት በጥሩ ሁኔታ እንደተጠናቀቀ እኔም በቦታው ተገኝቼ ተመልክቻለሁ። ብርሃን ቴሌቪዥን እንደዚህ አይነት የርዳታ ሁኔታዎች በሚፈጠሩበት ጊዜ በቀያልን ለወገኑ ስለሆነ አባቶ ፈለቀ ተስፋዬን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በዚህ አጋጣሚ የኮሚቴዎቹን ስም ባልናገር ባልፍ በጣም ቅር ይለኛል ምክንያቱም እነሱና በእነሱ ስር ያለ አርሚ ቮለንቲር ስለሆነ ለዚህ ያደረሱኝ። በዚህ አጋጣሚ የኮሚቴው ሜምበሮቹ አንደኛ ወይዘሮ አጥናፍ ተስፋዬ፣ ሁለተኛ አቶ አለማየው አየለ፣ ሶስተኛ አቶ አለማየው ዘነበ፣ አራተኛ አቶ ዳንኤል መርጊያ፣ አምስተኛ አቶ ምልነ መንግስቱ፣ ስድስተኛ ዶክተር ዮሐንስ ታደሰ፣ ሰባተኛ አቶ ፈለቀ ተስፋዬ፣ ስምንተኛ አቶ አህመድ መሐመድ፣ ዘጠነኛ አቶ ዳንኤል መርጊያ። በትክክል ከተናገርኳቸው ባን ሚስ ካደረኩኝ በጣም ነው ማዝነው ብዬ ነው ማሰው። በጣም አመሰግናለሁ። አመሰግናለሁ። በድጋሚ ተመልካቾቻችን እናመሰግናለን። እንግዲህ ወገን ለወገኑ ነው ኢትዮጵያዊ ባያለበት ሆኖ በተለይ በአሁኑ ሰዓት ኢትዮጵያ ውስጥ በጣም ብዙ ችግሮች እየተፈጸሙ እየተደረጉ ስለሆነ ለተፈናቀሉትም ለተራቡትም ውጭ ሀገር ያለው ኢትዮጵያዊ ኃላፊነት ወስዶ ወገኑ እንዲረዳ እኛም እናሳስባለን። በድጋሚ አመሰግናለሁ። አመሰግናለሁ። መልካም ቀን። እንደምን አመሻችሁ። ሰይ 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 ሰይ። እንግዲህ መደመርን መርጣችሁ፣ በተናጠል ከመኖር መደመርን መርጣችሁ፣ መቀነስን ጠልታችሁ በዚህ አዳራሽ በዝታችሁ ከጊዜያችሁና ከገንዘባችሁ ለወገናችሁ ለማካፈል መርጣችሁ አራቱን የሂሳብ መደቦች ባካተተ ሁኔታ እዚህ የተገኛችሁ እንኳን ደህና መጣችሁ። በእውነቱ ወገን እንዲተሰብስቦ ሲታይ እጅግ በጣም ደስ ይላል። ደግሞ በተለይም ለእንዲህ አይነት በጎ ተግባርና በጎ አላማ ተሰባስቦ የረፍት ቀናችሁን ጊዜያችሁን መስዋዕት አድርጋችሁ እዚህ ስለመጣችሁ በአዘጋጆቹ ስም እጅግ በጣም ከፍ ያለ ምስጋና እናቀርባለሁ። አሁን እንግዲህ ጊዜ ሳልወስድ የዝግጅቱ ኮሚቴ ሊቀመንበር የሆነውን ወንድማችንን ወደ መድረኩ
እጋብዛለሁ ወንድማችን ፈለቀ ለገሰን ወደ መድረኩ ጋብዛለሁ እሱ ዝግጅት ሁኔታ እንግዲህ ያብራራልናል በጣም አመሰግናለሁ መልካም ምሽት ሰላምታችሁን ሰውታችሁ መስዋዕት አድርጋችሁ ለዚህ ተቀደሰ ዓላማ በመገኘታችሁ በራሴና ለዚህ ተግባር በተቋቋመው ኮሚቴ ስም እንኳን ደህና መጣችሁ። እንደምታስታውሱት በአገራችን ኢትዮጵያ ፈጠቀው የሰላም ጆሮው ሁላችንን ከልብ እንዳስደሰተን የሚታወስ ነው። ኢትዮጵያ ጆቷን ወደ እግዚአብሔር ዘረጋለች የሚለው ቃል ወደ አምላክ መንበር ጽፎት ደርሶ ብዙ ለውጦችና የመፈቃቀርና የቅርታ ልብ ይዘን ወደፊት መራመድ ስንጀምር በአንጻሩ ደግሞ በአንዳንድ ቦታዎች የተቃቀንና አሳዛኝ ችግር መፈታቸው ደግሞ ከልብ አሳዝኖናል። በዚሁም ባለፈው ወር ሐምሌ 28 ዓመተ ምህረት በሐረርጌ ክፍለ ሀገር በጅጅጋ ወረዳና እንዲሁም በአካባቢው ባሉ ወረዳዎች በጣም አሳዛኝ ችግር መፈጠሩ ምክንያት በዚህ ቦታ በርካታ አብያተ ክርስቲያናት መቃጠላቸው እንዲሁም በከተማው ነዋሪዎች ላይ የህይወት መጥፋትና የአካል ጉዳት እንዲሁም የንብረት መውደም ወንጀል እንደደረሰ ሁላችሁም የምታውቁት ነው። ስለሆነም ለወገን ደራሽ ወገን ነው። እኔም ይህን የተፈጠረውን የከፋ የወገን ችግር ስሰማ ከልብ በማዘን መጀመሪያ ውድ ባለቤቴን ፋሲካን ሳማክር ከልብ በማዘን እና ጉዳዩን በመደገፍ በርታ ብላኝ ለዚህ ተግባር ስላመራችኝ አመሰግናታለሁ። ከዚህ በመቀጠል ውድ ጓደኞቼ በማስተባበር ኮሚቴ አቋቁመን አቅም የፈቀደውንና ሁሉንም ያስገደደውን ሁሉንም ቢረዳ በወገን ላይ ደርሰው ችግር በጥቂቱ ለመቅረፍ ይቻላል ብለን ይህን የእርዳታ ማሰባሰቢያ የራድ ድርጅት አዘጋጅተናል። ለዚህ የተቀደሰ ሀሳብና ከጅምሩ አንስቶ ሀሳባችን በመደገፍ በደስታ ካጠገባችን በመሆን በገንዘብ በጉልበት ይህንን ጣፋጭ ራት በማዘጋጀት የተባበሩን እናንተም እዚህ የተገኛችሁትን እያመሰገንን እግዚአብሔር አምላክ ሁለታችሁን ይክፈላችሁ እንላለን። ስለመጣችሁ አመሰግናለሁ። ካሜራቱ ሽትሉንላችሁ በዚያ አጋጣሚ መናገር መፈልገው ይሄ ድግስ ስም ለማመስገን ሊስት ቢጀምር ራታችሁንም ሳትበሉ ዘይዳላችሁ በማለት ነው እንጂ እያንዳንዱ ነገር ከበረ የተደረገው በእናንተ ነው። ይሄ ድግስ የሚገባው ገቢ በሙሉ ኔት ፕሮፊት ሆኖ ወደ ኢትዮጵያ ነው የሚሄደው እና ስም ጠርቼ ማመስገን ባልችልም ብዙዎቹን ድርጅቶች በተለይ ራቱን ያዘጋጁልን፣ ዲዘርቱን ያዘጋጁልን፣ መጠጡን ያዘጋጁልን፣ የቶምቦላውን ዕጣ ያዘጋጁልን ድርጅቶች፣ ዴኮሬሽኑን ያዘጋጁልን እነሱም በሙሉ ዲጄውን አቶ አበበ ዘፍና ያዘጋጁልን በሙሉ በቪዲዮ መልክ ፕሮጀክተር ላይ አድርገና ራት ስትበሉ እሱን እያያችሁ ተዝናኑ። አመሰግናለሁ። መልካም የራት ምሽት። ኢትዮጵያ ጉዳይ በተነሳ ቁጥር መቼም እንዳለ ባንዱን የሚመራው ሱ ነው። ሁሉ ጊዜ በኢትዮጵያ ቀንም በመንና እና በጣም ስሜት ያለው ወንድማችን ነው። በጣም እናመሰግናለን። አበበን እንግዲህ ራስን ሰጠውና ለትንሽ ጊዜ ትንሽ ራቱን መብላት አለበት። አሁን ሳይበላ ነው እንደ ዘፈነው። ከበላ በኋላ ደግሞ ምን እንደሚዘፍን እንግዲህ እግዚአብሔር ያውቀው። እንግዲህ አሁን ወደ ሚቀጥለው ደግሞ ዝግጅት እናልፋለን። ሚቀጥለውን ዝግጅት ይዞልን የሚቀርበው በከተማችን እቺም ድሮ አገር ቤት ባላባትነት ሳይከለከል ነው ወደዚህ ወደ ቶሮንቶ የመጣውና ቶሮንቶ ባላባት ሆኗልና ቶሮንቶ በሱቁን ተስር ነው። የትኛውም አካባቢ ይሁን ቶሮንቶ ማለት በእጁ መዳፍ ውስጥ ነው ያለውና ወንድማችን በቀን ከሰኞ እስከ ዓርብ ስራው ሺፒንግ ነው።
ምናልባት ያልሰማችሁ ካላችሁ ወደ ሀገር ቤት ወደ ሌላ አፍሪካ ሀገር ወይ ወደ ተለያየ ሀገሮች ቃመላት ትፈልጉ ማንኛውም የሚላክ ነገር ካላችሁ አቀላጥፎ በሚገባ ሁኔታ አዘጋጅቶ ከተፍተፍ ባለ መንገድ አገልግሎት የሚሰጠው ወንድማችን ኤፍሬም አምዴ ነው። ከሰኞ እስከ አርብ እንግዲህ ስራው እሱ ነው የቀን ስራው። ማታ ደግሞ እንግዲህ ለሸጥ ሲያረጋው አንዳንዴ እንደዚህ ዲጄ ይሆናል። ዲጄ ሆኖ ደግሞ ስታዩት ሺፕ ነው የሚያረጋቸው በሙዚቃ ያለምንም ችግር። እና አሁን እንግዲህ ለሺፕመንት ራሳችሁን አዘጋጅታችሁ ተጠንቅቃችሁ ጠብቁ። ኤፍሬም አምዴ ዝነኛው ወንድማችን አሁን ሙዚቃውን ይለኩሳል። አሁን ወደ ኤፍሬም አስተላልፋቸዋለሁ። ዮሐንስ አይሽ ከተደረሰው ማለት ለዮሐንስ ያየ ነው።